ሰላም ያገር ልጆች፣ እንግዲህ አሁን ደግሞ ተመልሼ መጥቻለሁኝ። ሌላ ቦታ ደግሞ መጥቻለሁኝ። የሀበሻ እንትን ያለበት አዳም ቴለር የሚል እስኪ ላሳያችሁ። ቦታውን ሲጠይቃቸዋለሁ የት እንደሆነ ማለት ነው በትክክል ከዛ ነገራቸዋለሁ። በጣም አሪፍ ልብስ ሰፊ ያላሉ ሲ አብረን ገብተን ያላችሁ የሀገር ልጆች እንግዲህ ገብቻለሁ ወደ ውስጥ። ልጁ ፈቅዶልኛል ቪዲዮ እንድቀርጽላችሁ ማለት ነው። ይቅርታ በጣም በካሜራዬን አልያዝኩትም። ለምን ሬዲ አልነበርኩም ለመውጣትና አልተመቸኝም፣ ግን ጀስ በስልኬ ነው የምቀርጽላችሁ። በጣም ይኸውላችሁ፣ ከሚገርማችሁ ቦታው አይ ቲንክ ከከተማ ይርቃል። ምንድን ነው ሰገን የሚባለው ቦታ ስሙ? ይሄ ቤት ምነው የት አካባቢ ነው ያለው? ማንቸስተር ክሌመንት ሮድ። ለምን የቅድሙ ቪዲዮ ላይ ጠይቃችሁኛል የት እንደሆነ ሮዱ አላወቅኩትም፣ ግን ይሄ ግን ማንቸስተር ክሌመንት ሮድ ነው። በጣም ጎበዝ የሚሰፋው ልብስ አይደለም፣ በጣም በጣም ምርጥ ልብሶች ነው የሚሰፋው። ለምን እኔ ታማኝ የተባለ ሰው ገባችሁ፣ እኔ ጋር የኔ ተከታዮች ሆናችሁ ማንቸስተር የምትኖሩ ከመጣችሁ ወይ ማንቸስተር ላይ ያላችሁ እዚህ ሰውዬ ጋር መታችሁ አሰሩት። በጣም ወጣት ልጅ ነው፣ ጎበዝ ልጅ ነው። በጣም የሚሰራው ልብስ አይምሰላችሁ። በቃ ሰጋላለ ሰጋን ገባሽ ቪዲዮ ላይ ያ እዚህ ጋር ያላችሁ የምታያቸው ሸፎኖች ምናምን በጣም በጣም የሚያማምሩ ነገሮች አሉት። ደግሞ የሚሰራው ስራ አይደለም ስሰማ፣ በጣም ስራዎቹ የመጨረሻ በጣም ምርጥ ስራ ነው የሚሰራው። እና ደግሞ በርበሬ፣ ሽሮ፣ ቅባት ራሱ አጎር ማለት ነው። አጎር ከኔ ጋር ያላችሁ አጎር ቅባትም ራሱ አላቸው። እና ደግሞ ሜዶስ እንትን አለላችሁ። እዚህ ሜዶስን ያጣችሁ አላችሁ። አይ ቲንክ የማዲያት ማለት ነው አይደለም። ማንቸስተር ላይ እዚህ ቤት ውስጥ አለላችሁ ሜዶስ የከነሳሙ ነው። ስለ ሜዶስ የሆነ ቪዲዮ ሰራላችኋለሁ። አሁን አስቤ ያለሁኝ ለምን ብዙ ሰው ለውጥ አይቶበታል ይሄን ሳሙና እና ይሄንን እንትኑ በጣም ምርጥ ነው አሉ። በጣም አደም ልብስ ሰፊ ቤት። እሺ ስሙ ራሱ አደም ልብስ ሰፊ ነው የሚባለው። ቆይማ ስልክ ቁጥሩን አስገባላችኋለሁ። ገብታ የምትፈልጉት ነገር ካለ በተለይ ለበዓል አሁን አመት በዓል ስለሆነ ሽሮም አለው በርበሬ ኤቭሪቲንግ አለው። እና እስኪ ሽሮውን ዋጋውን እኔ ሽሮ በርበሬውን እኔ ዋጋውን ሀደራ በርበሬ አይገርማችሁም? ሀደራ ብራንዶች አሁን በጣም ፋሽን እየሆኑ ነው እዚህ። እና በርበሬ ያለው ሽሮ ራሱ አይ ቲንክ ቆንጆ ሽሮ ይመስለኛል። ሀብሽ ምናምን ኤቭሪቲንግ አለ። እና እዚህ መታችሁ ግዙ ለአመት በዓል የሚያስፈልጋችሁን። በተለይ ግን እኔ የምላችሁ በጣም ልብስ ሲሰፋ ተውት በቃ ልጁ። እኔ ስንት አመት ነው እዚህ ነቲ ማንቸስተር በመጣሁ ቁጥር ሰገን የባለቤቴ እህት ማለት ነው እሷ ሁል ቀን መታ እሱ የባለቤቴ የወንድሙ ሚስት የገባት ናት። ብዛቱ በሚቀጥለው ሌላ ቪዲዮ አሳያቸዋለሁ። ዘጋጀ እና እሷ በጣም በቃ እንትን ትለዋለች። በጣም ስታመሰግነው የምሰማው እና ብትጠቀማላችሁ ኤኒዌይስ እሱ ጋር ብትመጡ። ደግሞ አንድ ነገር ዲፈረንስ ያየሁት ልንገራችሁ። እዚህ እሱ ጋር ልብስ አለ። አሁን ይሄንን ልብስ ቅድም የቅድሙ ቪዲዮ ላይ ካያችሁ 280 ነው አይደል ያኛው የተባለው፣ እሱ ጋር ግን 180 ብር ነው። የሚገርማችሁ ማለት ነው ይሄንን ይሄ የሰው ነው አለ። ጥለቱ ራሱ በጣም የሚያምር ጥለት ነው። እንግዲህ የሀገር ቤት ማለት ነው አስመጥቶ እንትን የሚለው ማለት ነው። እና እሱ ጋር 180 ብር ነው። ከሚገርማችሁ ማለት ነው ቦታ ይኸውላችሁ እዚህ ነው። ይሄ ነው አደም ቴይለር የሚለው ኦልተርኔሽን ሰርቪስ ዊዲንግ ድሬስ ብራይዳል ይላል። ያው ስልክ ቁጥሩ እዚህ ጋር አለላችሁ። አንሱና ደውላችሁ መታችሁ ግዙ። በጣም ምርጥ ምርጥ እቃዎች አሉት። በጣም ምርጥ ልብስ ሰፊ ነው። የአጎር ምርቶችም እዚህ አለላችሁ ከፈለጋችሁ። በቃ ኤኒዌይስ ጥሩ ምርጥ ምርጥ ነገሮች አሉት። ግን ልብስ ማሰፋት የምትፈልጉ ሰዎች በትክክል እንደ ሀገር ቤት ነው የሚሰፋው። በቃ በጣም ምርጥ አድርጎ ነው የሚሰፋው። ኑና እዚህ አሰፉ። ምጣዶች ኤቭሪቲንግ አለው። እንግዲህ እላችኋለሁኝ። እዚህ ጋር ደግሞ የቡና እቃዎች አሉት። በጣም የሚያማምሩ አይገርማችሁም? ይሄንን ረከቦት በጣም ነበር የምፈልገው። ከሚገርማችሁ ያ ረከቦት ራሱ አለው። እንደዚህ አይነት ረከቦቶች እዩት። ይሄ ነጩ ረከቦት የለም፣ ይሄ የበፊቱ ከፋሽኖቹ እስከ አሮጌዎቹ አለው። ይሄም ራሱ አለው። እዚህ ጋር ራሱ ያለው ይሄ በጣም ፋሽን ነው። አሁን ይሄኛው በጣም ፋሽን ነው። ባይዘው አሁን በጣም ተመልሶ እየመጣ ነው። ይሄኛው ኤቭሪቲንግ አለው። በቃ እና ኑና ግዙት። እናመሰግናለን በጣም ስለተከታተላችሁ። ማንቸስተር ላይ ያላችሁ ያ እንትና ጀበና ራሱ አለው። ክንዴ እሱ ጀበና ስንት ነው? ጀበና ክንዴ 10 ብር ነው። እዩት እንግዲህ የሚያማምሩ ጀበናዎች አሉ 10 ብር። ብረት ድስቶች አሉ። ኤኒዌይስ ቆንጆ እቃዎች አሉት። በቃ ደንበኛ ስለሆነች እሷ ቃልዬ ይኸውና ሰፊው እዚህ ጋር ያላችሁ አደም መታችሁ ስታናግሩት ሲሰፋላችኋል ማለት ነው። እና በቃ አመሰግናለሁ በጣም ቴንኪ። በቃ ጎራ በሉ ወደዚህ። አድራሻውን ድጋሚ ልገምልኝ ሰገን፣ አድራሻውን ንገሪኝ። ማንቸስተር ክሌመንት ሮድ ነው።
ኑና አሰፉ። ለሀገር ባህል ለአመት በዓላችሁ መታችሁ አሰፉ። በጣም ቆንጆ ቆንጆ ስፌቶቹ ታውት በቃ ተመስክሯል። በቃ እና አመሰግናለሁ ስለከታላችሁም። በጣም ቴንክ ዩ ባይ።